ስር የሰደደ የኩላሊ መም ከመከሰቱ በፊት የሚታዩ ምልክቶች ምንድን ናቸው እነዚህ ምልክቶች ብንከላከላቸው የኩላሌት ህመምን መታደግ እንችላለን የሚሉትን ነገሮች ዛሬ እንመለከታለን ሰላም ጤና ስጥልን ውድ የሀኪሙ ቤተሰቦች ዶክተር አይለሉል መኮንን ነኝ ዛሬ ደግሞ የኩላሊት ጉዳት ምልክቶች ምንድን ናቸው የከባድ ኩላሊት ህመም ምልክቶች ምንድን ናቸው በሚል ርዕሰ ጉዳይ ዛሬ ደግሞ እንወያያለን ለቻናሉ አዲስ ከሆናችሁ ሰብስክራይብ እንድታደርጉ እንዲሁም ደግሞ የደቡል ምልክቷን ብትጫኑ ምልክቴን ለእናንተ ዩቲብ ያደርስላቸኋል ማለት ነው ሀሳብ አስተያየት ካላችሁ ደግሞ በኮመንት ቦክስ ላይ ብታስቀምጡልኝ ይሰራላችሁ የምትፈልጉትም ቪዲዮ ካለ ደግሞ በኮመንት ቦክስ ላይ ብታስቀምጡልኝ ያንን መልእክት ተመልክቼ ቪዲዮ እሰራላችኋለሁ ማለት ነው ሶ በጠየቃችሁኝ መሰረት የከባድ ኩላሌ ህመም ምልክቶች ምንድን ናቸው እንግዲህ አሳሳቢ የሆነ የመጣው በአለማችን ላይ ከፍተኛ የሆነ አሁን ቁጥሩም እየተበረከተ የመጣው የኩላሌ ህመም ብዙ ሰዎች ሳያስተውሉት ነገር ግን ድንገት ለሌላ ምርመራ ሲሄዱ ኩላሌታችሁ ፌል አድርጓል ወይም ደግሞ ኩላሌታችሁ ደክሟል ተብለው ይታያሉ ማለት ነው ግን ኩላሌት አንዳንድ ጊዜ አብዛኛው ምልክት ሳያሳይ ስር ከሰደደ ና ሙሉ በሙሉ ፌል ካደረገ በኋላ የሚያሳይ ምልክት ሊኖር ይችላል ነገር ግን እነዚህ ምልክቶች አሁን የምነግራችሁን ስድት ሰባት የሚሆኑ ምልክቶች ካሉ ካሉባችሁ ቶሎ ብላችሁ ወደ ጤና ተቋም ሄዳችሁ ምርመራ ብታደርጉ ይመከራል ነገር ግን ይሄ አለ ማለት የኩላሊት ህመም አለባችሁ ማለት አይደለም ስለዚህ ይሄ በተደጋጋሚ በሚከሰትበት ጊዜ ምናልባት የኩላሊት ህመም ማሳያዎች እና ቶሎ ብላችሁ ወደ ጤና ተቋም ብትሄዱ ምርመራ ብታደርጉ ይመከራል ማለት ነው የመጀመሪያው ምልክት ነው የሽንታችሁ ቀለም የሚቀየር ከሆነ ይሄ ብዙ ጊዜ የሽንታችሁ ቀለም ደም አይነት ወይም ደግሞ ደም የቀላቀለው ሽንት በሚኖርበት ጊዜ ይሄ ኩላሊት መጎዳቱን የሚያሳይ ነው ስር የሰደደ ነው ወይ ስር የሰደደ አይደለም የሚለውም መታወቅ አለበት ስለዚህ ወደ ጤና ተቋም ብትሄዱ እና ያንን ምርመራ ብታደርጉ ይመከራል ማለት ነው በተለይ በተለይ ደግሞ በተደጋጋሚ የሽንት ቀለም መቀየር ካለ ውሃ እየጠጣችሁ ነገር ግን ሽንታችሁ ቀለም ግን ከተቀየረ ይሄ የኩላሊት መም ምልክት ሊሆን ይችላል እና ብትታዩት መልካም ነው ሌላኛው ደግሞ ፎሚ የሆነ ወይም ደግሞ አረፋ የበዛበት ሽንት ከሆነም ደግሞ ይሄም በሽንታችሁ ውስጥ ያለው ወይም ደግሞ የፕሮቲን መጠን ከፍተኛ ነው ይሄም ደግሞ የኩላሊት መ ጉዳትን የሚያሳይ ምልክት ሊሆን ስለሚችል ቶሎ ብላችሁ ወደ ጤና ተቋም ሄዳችሁ በትታዩ መልካም ነው ሌላው ደግሞ በተደጋጋሚ የመዛል የመድከም ስሜት ካለ ይህም የሚፈጠርበት ምክንያት ለምንድን ነው ይሄ ስር የሰደደ የኩላሊት በሽታ ብዙ ጊዜ የደም ሊኖር ይችላል ደም የሚኖርበት ምክንያት ለምንድን ነው በኩላሊታችን ውስጥ የሚገኝ ኤሪትሮፒዮቲን ወይም ደግሞ ኢፒኦ የሚባል ሆርሞን አለ ይሄ ሆርሞን የሚሰራው ከኩላሊት ነው ኩላሊት በሚደክምበት ጊዜ ደግሞ ይሄ ሆርሞን ስለማ ይሰራ ይሄ ሆርሞን ደግሞ ለቀየደም ሴል ምርት በጣም አስፈላጊ ስለሆነ ይሄ በሚቀንስ ይሄ ሆርሞን በሚቀንስበት ጊዜ የደም ምልክቶች ሊታዩ ይችላሉ ማለት ነው ዋነኛው ደግሞ የደማነስ ምልክት የቶሎ መድከም የመዛል ስሜት እንዲሁም ደግሞ እጃችን አካባቢ ላይ እነዚህ ክሪሶቹ የመንጣት ነገር አይናችን የጀርባው ይሄኛው ኮንጃክተቫ የምንለው ፔል የመሆንና እና የመንጣት ምልክት ሊሆን ይችላል አንዳንዴ ደግሞ ቁጭ ብለን ስንነሳ የማዞር ምልክት ሊሆን ይችላል ይሄ ማለት ግን የተለያዩ ምክንያቶች ይኖሩታል ነገር ግን ይሄ በሚኖርበት ጊዜ ብትታዩት መልካም ነው አሁን በአለማችን ላይ በከፍተኛ ሁኔታ የኩላሊት መድከም የሚያመጡ በሽታዎች ተብሎ ከሚጠቀሱት ውስጥ የደም ግፊት እና የስኳር በሽታ ይጠቀሳሉ ስለዚህ የስኳር በሽታ እና የደም ግፊት ያለባቸው ሰዎች ምርመራ ቢያደርጉ በአመት ቢያንስ አንድ ጊዜ የኩላሊት ምርመራ ቢያደርጉ ይመከራል ማለት ነው ምናልባት የክትትል ሳይኖራቸው ብዙ ሰዎች የደም ግፊት ክትትል የስኳር ክትትል ያላቸው ሰዎች ብዙ ጊዜ ክትትሉን በሚረሱበት ጊዜ ሁለት ሶስት ዓመትም ሊቆዩ ይችላሉ መድኃኒቱን ዝንብ ብለው ከፋርማሲ እየገዙ እየተጠቀሙ ማለት ነው ነገር ግን በአመት አንድ ጊዜ በመሄድ የኩላሊት ምርመራ ማድረግ ይኖርባቸዋል ደም ግፊትና ስኳር ያለባችሁ ሌላው ደግሞ የክብደት መቀነስ ያልታወቀ የክብደት መቀነስ የምግብ ፍላጎት መቀነስ እነዚህ እነዚህ ምልክቶች የኩላሊት ምልክት ናቸው ማለት አይደለም ሌሎችም ምልክቶች ሌሎችም የህመም ምልክቶች ናቸው ነገር ግን እነዚህ ነገሮች ካሉና የቅድሞቹ ምልክቶች ካሉ ቀለም መቀየር ካለ አረፋ የበዛበት ሽንት ካለ እንደዚህ እነዚህ ቀድም ያልኳቸው ምልክቶች ካሉ እንዲሁም ደግሞ ክብደት መቀነስ ካለ ምግብ ፍላጎት መቀነስ ካለ እነዚህ እነዚህ ነገሮች ካሉ ምናልባት ምናልባት የከባድ የእንቁላሊት መምልክቶች ሊሆኑ ስለሚችሉ መታየት ይኖርባቸዋል ሌላኛው ደግሞ የሽንት መጠን መቀነስ ነው ረጅም በቂ ውሃ እየጠጣን ነገር ግን ሽንት የማይወጣ ከሆነ ኩላሊት ማጣራት አቅቶታል ወይም ደግሞ ማጣራት ከብዶታል ማለት ነው ስለዚህ ይሄም ኦሊጉራ ወይም ደግሞ የሽንት መጠን መቀነስ የኩላሊት ምልክት ማሳያ ስለሚሆን እነዚህ ምልክቶች ካሉባችሁ ቶሎ ብላችሁ ወደ ጤና ተቋም በመሄድ መታየት ይኖርባቸዋል ይሄ ግን ሲባል ይሄ ምልክት አለብኝና ቶሎ መሄድ አለብኝ ማለት አለም ፍሪኩዌንት በሚሆንበት ጊዜ በተደጋጋሚ እነዚህ ነገሮች የሚከሰቱ ከሆነ ወደ ጤና ተቋም ሚሄድ ነው ነገር ግን እነዚህ ነገሮች ተመልሰው የሚጠፉ አይነት ከሆነ የሌላ ምልክት የሌላ ህመም ማሳያዎች ናቸው ና መጨነቅና መጨናነቅ አያስፈልጋችሁም ማለት ለዛሬ ያዘጋጀውላችሁ ቪዲዮ ይህን ይመስላል በሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን ሀሳብ አስተያየት ካላችሁ በኮመንት ቦክስ ላይ አስቀምጡልኝ መልካም ሳምንት ይሁንላል